ሽብርተኛው የህወሓት ቡድን የአማራን ህዝብ በጠላትነት ፈርጆ ከ27 ዓመታት በላይ የሰብአዊ ማህበራዊና ኢኮኖሚያዊ በደሎችን ሲፈጽም መቆየቱ ገሃድ ነው። ከባለፉት 3 ዓመታት ጀምሮ ደግሞ የሂሳብ ማወራረጃ የጥፋት አዋጁን አውጆ መጠነ ሰፊ ወረራ በማካሄድ በአማራ ህዝብ ላይ ከፍተኛ ሰብአዊና ቁሳዊ ጉዳቶችን አደርሷል። በዚህ ሰለባ ከሆኑት መካከል ደቡብ ወሎ ዞን ግንባር ቀደም ተጠቃሽ ነው። በዞኑ ወረራ ባካሄደባቸው ወረዳዎችና ከተማ አስተዳደሮች ከባድ ሰብአዊና ቁሳዊ ጉዳትም አደርሷል። የደረሰውን የቁሳዊ ጉዳት ለማካካስ የመንግስትና የህዝብ ተቋማትን ወደ ነበሩበት ለመመለስ መንግስት ከሚያደርገው ጥረት ባሻገር መንግስታዊ ያልሆኑ ተቋማትና ግለሰቦች የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። በዚህ ፕሮግራም ፋኖስ ለሁሉ የተሰኘ በጎ አድራጎት ድርጅት በደላንታ ወረዳ ስላደረገው ድጋፍ ባጭሩ ተዳስሷል። ከፍተኛ የሆነ ቁሳዊ ጉዳት ከደረሰባቸው ወረዳዎች መካከል ደላንታ ከመጀመሪያዎቹ ተርታ ይሰለፋል። ላብነትም አያሌ እንቁ ምሁራንን ያፈራው አንጋፋው የወገል ጤና ሁለተኛ ደረጃ ትምህርት ቤትና ስራ ከጀመረ በጣት የሚቆጠር አመትን እንኳን ያልሆነው የደላንታ የመጀመሪያ ደረጃ ሆስፒታል ሙሉ በሙሉ በጠላት ወድመዋል። ለአብነት እነዚህን ተቋማት አለ እንጂ ሌሎች ተቋማት የሉ ማለታችን አይደለም። እናም ተቋማቱ በደረሰባቸው ዝርፊያና ውድመት የመማር ማስተማሩ እና የሕክምና አገልግሎት አሰጣጡ ላይ ከፍተኛ አሉታዊ ተጽዕኖ አሳድሮ ቆይቷል። ከተቋቋመ ድፍን አንድ አመት የሞላውና በደላንታና በአካባቢው ተወላጆች አማካኝነት የተቋቋመው ፋኖስ ለሁሉ በጎ አድራጎት ድርጅት የችግሩን አንገብጋቢነት በመረዳት በሰሜን አሜሪካ የሚኖሩ የአካባቢው ተወላጆችን በማስተባበር በ850 ሺህ ብር ወጪ ለወገል ጤና ሁለተኛ ደረጃ ትምህርት ቤት 24 ዴስክቶፕ ኮምፒውተሮችን እንዲሁም ደግሞ ለሆስፒታሉ የይዘት መጠናቸው ከፍተኛ የሆነ 3 ፍሪጆችን ለግሷል። ከዚህ በተጨማሪ የኢኮኖሚ ችግር ላለባቸው 400 ተማሪዎች ለእያንዳንዳቸው አንዳንድ ደርዘን ደብተርና እስክሪብቶ እንዲሁም ደግሞ በጦርነቱ በጀግንነት ተሰዉ የገንዘብ ድጋፍ አድርጓል። ስለተደረገውም ድጋፍ የመንግስት የሥራ ኃላፊዎችና ተማሪዎች አስተያየታቸውንም ሰጥተዋል።
በቀጣይስ ምን መደረግ ይኖርበት ይሆን?
እንግዲህ ይህ በጎ አድራጎት ድርጅት ስራ ከጀመረ በአንድ አመቱ ባደረገው ድጋፍ የተቋማቱን መሰረታዊ ችግር ሙሉ በሙሉ ባይፈታም ለስራቸው መቀናትና ስኬታማነት የሚጫወተው ሚና ቀላል አይደለም። ይህ ደግሞ ሁሉም ዜጋ የሚችለውን ያህል ቢረዳዳ ከቶ የማይወጣና የማይፈታ ችግር እንደሌለ ያሳያል። ለጨለመበት ህዝብ እንደ ፋኖስ የብርሃን ፍንጣቂ የመለከስ ያህል ነውና፣ ስለሆነም የደረሰውን ዘርፈ ብዙ ችግር በአጭር ጊዜ ፈቶ ተቋማቱን ወደ ነበሩበት ለመመለስ ሁሉም ዜጋ የበኩሉን አስተዋጽኦ ሊያደርግ ይገባል እያልን ዝግጅታችንን በዚሁ ጨረስን። ሰላም። Fat bigger, but then call the hammer.